የህዋት የግንባታ ኩባንያዎች የሚሰሯቸው ግንባታዎች በጥራት ችግርና በሙስና እየተወነጀሉ መሆኑ ቦልቂጤ የብሔር ግጭት ይነሳል የሚል ስጋት መኖሩን የአካባቢው ነዋሪዎች መጠቆማቸው የእንግሊዝ መንግስት ወደ ኢትዮጵያ የሚጓዙ ዜጎችን ጥንቃቄ እንዲያደርጉ ማሳሰቡ የሚሉትንና ሌሎች ርዕሰ ጉዳዮችን በዛሬው ዘገባችን ትኩረት ሰጥተን እንመለከታለን። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን ይሄ ኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ነው ከሰዓቱ ዜና ጋር ደረጃ ሀብተወልድ ነኝ ቦልቂጤ የብሔር ግጭት ይነሳል የሚል ስጋት መኖሩን የአካባቢው ነዋሪዎች ተቆሙ በጉራጌ ዞን ዋና ከተማ ወልቂጤ ባለፈው ቅዳሜ ምሽት ላይ አንድ የቀበና በህረሰብ ተወላጅ ሆኑ ሴት መገደላቸውን ተከትሎ አቶ መስፍን አዳና የተባሉ የአማራ ብሔር ተወላጅ በጥርጣሬ ከተያዙ በኋላ በቡድን የተደራጁ ሰዎች ወደ እስር ቤት ገብተው ግለሰቡን የገደሏቸው ሲሆን ፖሊሶች ቆመው እያዩ መኖሪያ ቤታቸው እንዲቃጠል ተደርጓል የአካባቢው ፖሊሶች እጃቸው እንዳለበት የሚያመለክቱ መረጃዎች መኖራቸውን የሚገልጹት ምንጮች ነገ ሐሙስ የዞኑ የቀበና ተወላጆች በማነሳሳት የአማራ ተወላጆች ከአካባቢያችን ለቀው ይውጡ የሚል ያቄ እንዲያቀርቡ የቅስቀሳ ስራ እየሰሩ ነው ብለዋል ምንጮች እንደገለጹት በነፍስ ግድያ ተጠርጥሮ የተያዘው አቶ መስፍን በግድያው እጁ እንደሌለበት እየገለጸ እንዳይገደል ቢማጸንም ከሞት አላመለጠም በፖሊስ ጥበቃ ስር ያለግለሰብ በተደራጁ ሰዎች እንዲገደል ሲደረግ ፖሊሶች ቆመው መመልከታቸው ከግድያው ጀርባ የመንግስት እጅ እንዳለበት የሚያሳይ ነው ማለት ነዋሪዎች ይናገራሉ በአሁኑ ሰዓት ከፍተኛ ውጥረት መኖሩን የሚናገሩት ምንጮች ውጥረቱ እንዲበርድ የሚመለከታቸው አካላት ሁሉ አፋጣኝ እርምጃ መውሰድ ይገባቸዋል ብለዋል ወደ ስቱዲዮ ከገባን በኋላ የሟቹን የቅርብ ዘመድ ለማነጋገር የቻልነ ሲሆን ግለሰቡ የተገደሉት ወልቂጤ ፖሊስ ጣቢያ ላይ ነው ብለዋል ፖሊሶች አማራ ነው የገደለን በማለት ገጠር ድረስ ህዝቡን ቀስቅሰው አነሳስተው መምጣታቸውና እርምጃውን መውሰዳቸውን የሟቹ ዘመድ ተናግረዋል የተገደለው ፖሊስ ጣቢያ ውስጥ ነው እንዲገደል የተደረገው የሆነውም በጥርጣሬ ነው ከጎረቤት አንዲት ሰው ትሞታለች እሷን አንተ ነው የገደልከው በሚል ወሰዱት ፖሊሶች ከዛ በኋላ ደግሞ ፖሊሶቹ ከወሰዱት በኋላ ለዞኑ ለወልቂጤ የዞን ፖሊስ ጣቢያው ለወረዳው ፖሊስ ጣቢያ አስተላልፈናል አሉ ወረዳ ፖሊስ ጣቢያ ላይ ነው እንዲገደል የተደረገው እና በወቅቱ ልጁ ምንም እጁም የለበትም ምንም የለበትም ወስደው ያሰሩት ፖሊሶች ናቸው ከዛ ልብስ ቀይረው እንደገና ህዝቡን አነሳስተው አማራ ነው የገደለን ልጁ ብለው ከገጠር ሁሉ ያለ ህብረተሰብን የቀበና የሚባል ጎሳ አለና የዛን ጎሳ በሙሉ ይዘው መጥተው ቤቱን ሁሉ ልጁን ከገደሉ በኋላ ፖሊሳብ ያገለው ጥለው ሂደው እንደገና ቤት የቤተሰቦቹ ቤት በሙሉ አቃጥለው በፖሊስ ተከቦ ነበር ቤቱ ሲቃጠል የነበረው እና እንደዚህ አይነት አሳዛኝ ክስተት ተከስቶብናል ኢቭን መቅበር እንኳን አካባቢው ላይ ነገሮችን ወደ ጠብ እንዳመራ የጎሳ ጠብ ሊሆን ስለሆነ ወደ ሌላ ቦታ ነው ቀብሩ እንኳን ሄዶ እንዲፈጸም የተደረገው በትላንትናው ዕለት ተቀብሯል ስቲል ቤተሰብ አልተመለሱም ገጠር ውስጥ ነው ያሉት ኦልሞስት ነገ ይመጣሉ የሚባል መረጃ ነው ያለኝ በ1983 ዓመተ ምህረት በተመሳሳይ መንገድ ግጭት ተከስቶ እንደነበረ የሟቹ ዘመድ አውስተዋል ምን ይሄ ዛሬ አይደለም ሲደረግ የነበረ ኢቨን በ83 ዓመተ ምህረት ኢህአዴግ ሲገባ ጀምሮ ይህን ነገር ነው እኛ ሲደረግ የነበረው 83 ላይ እኛ የነበርነው ጅማ የሚባል ዞን ጅማ ወረዳ ዴራ የምትባል ቀበሌ ውስጥ ነበረና ይሄ ነገር የተደረገ ይሄ ነገር ዳግም እየተደረገብን ነው ያለው ዛሬ ብቻ አይደለም የተደረገብን ዴራ እዛ ባለንበት ወቅት እኛ የአካባቢው ሰው ገበሬ ስለነበረ ከገበሬዎቹ በሬ እንዲሰረቅ ተደረገ በሬው ከተሰረቀ በኋላ ከዛ በኋላ ኦሮሞዎች ናቸው የሰረቁት በሚል ሰው ለሁለት ቀን እንዲፈልግ ከተደረገ በኋላ ከአካባቢው አንድ ሽማግሌ ኦሮሞ የሱ ሚስት እንድትገደል ተደርጋ ይኸው አማሮች ኮሮቻቸው ስለጠፉ እንዲገደሉ አሁንም ደግሞ ይኸው ገደሉ በሮቻቸውን ስለሰረቃችሁ በሚል አነሳሱና ሙሉ በወቅቱ የነበረ ማንም ሰው የሚያውቀው ነገር ነው የአካባቢው ህብረተሰብ ተዘረፈ ሞትም ተገደለ ግን ገለው አትሄዱ የአካባቢውን አማራ ስም ጠርተው ነው እንትና እገሌ እገሌ እንባላለን ብለው ገለዋት ነው በወቅቱ ባልየውን
ማውጣ ካሉ በኋላ ሚስቱ አትቶታ እሷን ገለው ነው እንደዛ አድርገው ይሄድት እና ይሄ ነገር አሁንም ደግሞ እዚህም ባለበት ሁኔታ ይሄ ነገር እየተደረገ ነው እና ይሄን ነገር ህዝቡ አውቆ የድሮ ፍቅሩን እንትን ቢል ነው የሚሻለው። በቀብርም ይሁን በሰርግም ይሁን አብረን ተዋልደን ተጋብተን ያለን ህብረተሰቦች ነው። መንግስት ለራሱ ስልጣን የሚጠቀመውን ነገር ማራዘሚያ ባናደርግ የተሻለ ነው የሚል መልእክት አለን። የህወሓት የግንባታ ኩባንያዎች የሚሰሯቸው ግንባታዎች በጥራት ችግርና በሙስና እየተወነጀሉ ነው። የህወሓት የግንባታ ድርጅቶች በአማራ ክልል የሚሰሯቸው የግንባታ ስራዎች የጥራት ችግር ያለባቸው እንዲሁም ከተያዘላቸው የማጠናቀቂያ ጊዜ በላይ በመዘግየት በህብረተሰቡ ላይ ችግር እየፈጠሩ መሆኑን ነዋሪዎች ይናገራሉ። በክልሉ የህንፃ ግንባታና መንገድ ስራዎች በስፋት የተቆጣጠሩት የህወሓት ድርጅቶች ስራቸውን ለምን እንዳላጠናቀቁ በአካባቢው ነዋሪዎችና አመራሮች ሲጠየቁ በማዕከላዊ ደረጃ የሚገኙ የህወሓት አመራሮችን እንደ መከታ በመጥራት በቂ መልስ እንደማይሰጡ ከክልሉ የደረሰን መረጃ ያመለክታል። በክልሉ በርካታ የህንፃና መንገድ ግንባታዎችን በመያዝና በማጓተት የሚታወቀው የህወሓቱ ሳትኮን ድርጅት በባህር ዳር ከተማ ከሚሰራቸው ግንባታዎች መካከል አንዱ የሆነው የባህር ዳር ዩኒቨርሲቲ የዘንዘልማ ካምፓስ ህንፃው ከዓመታት በፊት ስራው ያልቃል ቢባልም እስካሁን አልተጠናቀቀም። እርምጃ የሚወስድ አካል በመጥፋቱም ድርጅቱ በስራው ቀጥሏል። ሳትኮን ከዚህም ባሻገር በዚሁ ስራ ላይ ተቀጥሮ የሚሰሩትን ሰራተኞች ደሞዝ እስከ 3 ወር በማዘግየት እያጉላላቸው ይገኛል። የኪራይ መኪኖችንም ለ6 ወራት ያህል ያለምንም ክፍያ በማሰራት ገንዘብ በመከልከል በተደጋጋሚ ክስ ቢከሰስም ምንም አይነት እርምጃ ሳይወሰድበት በድርጊቱ መቀጠሉን ታዛቢዎች ይናገራሉ። ሳትኮን ድርጅት ከ5 ዓመት በፊት ከደጀን መገንጠያ እስከ ፈለገ ብርሃን የጀመረው የመንገድ ስራም ከተገቢው ጊዜ በላይ መዘግየቱን የሚናገሩት የብቸና ከተማ ነዋሪዎች መንገዱ ተሰርቶ ሳይጠናቀቅ በመፈራረስ ላይ መሆኑንም ለዘጋቢያችን ገልጸዋል። የመንገድ ስራው በህዝቡ ግፊትና ተደጋጋሚ አቤቱታ በከፊል ተጠናቆ አገልግሎት ቢጀምርም አንዳንዱ የመንገዱ ግንባታዎች 1 ዓመት ሳያገለግሉ መበላሸታቸውን በመንገዱ የሚጠቀሙ አሽከርካሪዎች ተናግረዋል። ያው የብቸና አስፋልት መንገድ ከመነሻው ጀምሮ ችግር የነበረበት መንገድ ነው። እንደው ከሞላ ጎደል እዚህ የደረሰ በህዝቡ ትግል ነው ማለት ይቻላል። ነገር ግን አሁን ሲታይ ካሉት ሩቅ ሳንሄድ እዚሁ ቅርብ ካሉት መንገዶች ስንነሳ ካጅማ ከደጀን ማርቆስ የሰራውን እና የሳት ኮንን ስናስተያየው በምንም አይነት መልኩ የሚገናኝ አይደለም። አሁን ይሄ መንገድ ከአመት በላይ ያገለግል በእርግጠኝነት። ለምሳሌ የትመን መስመር ላይ ሳንገባ ወደዚህ መኪና ማዘለል ጀምሯል። ወጣ ገባ ሆኖ እና ሲጀመር ጀምሮ እኛም እየተናገርን ነበር ለከተማ አስተዳደሩ ለተለያዩ እንትኖች እየተናገርን ነበር። ነገር ግን ምንም ለውጥ ሊመጣ አልቻለም በመንገዱ ላይ። አሁን ባለው ዝም ብሎ ከዚህ በፊት ከነበረው አዋራ ከመልበስ ይሻላል ከሚል አንጻር ከሞላ ጎደል ለብሶ የተቀመጠ እንጂ መንገድ ነው ተብሎ የሚወሰድ አይደለም። እንዳጠቃላይ አስፋልት መንገድ አይደለም። 2 መኪና ማለፍ አይችልም። አሁን ከተማው ውስጥ በግድ ተጠንቅቆ ነው የሚያልፈው። በተለይ ከባድ መኪና ከመጣ በምንም ታምር 2 ከባድ መኪና አያሳልፍም። ደጀን ከተማ ላይ ያለው የአስፋልት ጥራትና ብቸና ከተማ ላይ ያለው አስፋልት ጥራት በምንም አይነት መልኩ አይገናኝም። ከመዘግየቱ አንጻር እኔ መዘግየቱ እንደውም መጀመሪያ ጊዜ ከተማ አስተዳደሩ አቶ ደመላሽ ሰብስቦን እዚህ ሊሰራ የቻለበት እንደውም ሊንቀሳቀስ የቻለበት ሰላማዊ ሰልፍ እንወጣለን ብሎ ነው። ከዛ በኋላ ሲሰራ የነበረውን ነገር አይተናል። ጥቁር አፈር ነው ከውስጥ በብዛት የገባበት። ጠጠር ዜሮ ጠጠሮችን በሚያለብሱበት ሰዓት ምንድን ነው ስሙ ሬንጅ በሚለብስበት ሰዓት አልፎ አልፎ እንዲለብስን የተደረገ ከዛ አንጻር ጥራቱን እንዲያጣን መዘግየቱም ራሱ ለዚህ ለመንገዱ መበላሸት አንድ ችግር አለው ብዬ ነው የምወስደው። ምክንያቱም በሰዓቱ አልተሰራም። ትክክል ነው። እንደውም ክረምት ላይ ተቆፍሮ ውሃ ሁሉ እየሞላ በዚህ መንገድ የተነሳ ተሰብሮ የተኛ ሰው አለ እስካሁን መሻገር አቅቶት ማለት ነው። በተለይ አሁን ከዚህ ከአለም ሆቴል አካባቢ ጀምሮ በላይ ዘለቀ ላይ እንዲህም አልፎ ወደ ላይ ሰዋ መስመር ላይ ስንሄድ ደግሞ ድልድዩ ላይ የተጣፉ መንገዶች የጥራት ማነስ ነው በቃ እንዲፈርስ ያደረገው። ድርጅቱ በብቸና ከተማ የገነባው የውሃ ፍሳሽ ማስወገጃ ጥራት የሌለው በመሆኑ በመፈራረስ ላይ እንደሆነ የሚናገሩት የከተማዋ ከፍተኛ አመራር ድርጅቱ ስራውን በማን አለብኝነት በተያዘለት የማጠናቀቂያ ጊዜ ባለማጠናቀቁ ትራንስፖርት ፍሰቱን ማስተጓጎሉ ተናግረዋል። የሳትኮን ኮንስትራክሽን የሚባለው የመንገድ ስራ ይህንን የከተማውን መንገድ ከጢቅ መገንጠያ ጀምሮ እስከ ፈለገ ብርሃን ድረስ ያለውን ፕሮጀክት የያዘው እሱ ነው እና መዘግየቱም ምንም ሊካድ የሚችል ነገር አለም። ለበርካታ ዓመታት ቆይቷል። በተባለው ጊዜ ውስጥ እንዳላጠናቀቀ ይታወቃል። ድርጅቱም ይህን የሚክድበት ሁኔታ የለም። በጣም መዘግየት አለ። መዘግየቱ በቁፋሮ ጊዜ መግደሉ የመሳሰሉት ነገሮች ግን የሳትኮን ችግሮች ናቸው። ሌላ መንገዱ ላይ መዘግየቱ ያስከተለው ችግር በጣም ሰፊ እንደነበረ ይታወቃል። በጥራት ረገድ በተለይ ከተማችን ላይ አሁን ይቀርባል ብለን የምናስበው ነገር ዲቾቹ
እየፈራረሱ ናቸው በተለያየ ምክንያት ስላልተ ገረፉ እና እንደገና ደግሞ ከዳንም ስላልለበሱ ድጆቹ የቆሻሻ ማጠራቀሚያ የሚሆኑ ነው ከዚህ አንፃር የጥራት መጓደል አለ ድጆቹ ላይ ሁለተኛ እነሱን አዘጋጅተው ወኮ ይሆንም በኮንክሪት መስራት ግዴታ ነበርበት እስካሁን ያልተጠናቀቁ ናቸው ብዙ ጊዜ ተደጋግመን እንጠይቃለን በመጋቢት ወር መጨረሻ ላይ ሁሉንም አጠቃልያ ይወጣሉ የሚል ነበር ያው እንግዲህ አሁን ባለው ሁኔታ አጠቃሎ የሚወጣበት ጊዜ አይደለም መጋቢትም እያለቀ ነው ይሄም ያው የመዘግየቱ አካል ሆኖ መወሰድ አለበት በተረፈ ግን አሁን ህዝቡ አሁን በሚሰራበት ደረጃም ባለው ጥራትም ቢሆን ጨርሶ እንዲወጣን የሚፈልግ ግን መጨረስ አልተቻለም የሳትኮን መንገድ ስራ ድርጅት የ76 ኪሎ ሜትሩን ስራ ከየካቲት 2004 ዓመተ ምህረት ጀምሮ በሁለት ዓመት ለማጠናቀቅ በ528 ሚሊዮን ብር ውል ቢገባም ከአምስት ዓመት በኋላ ስራውን አለማጠናቀቁን መረጃዎች ያሳያሉ። በህዋት ባለስልጣናት ይደገፋል በሚባለው ተከብርሃን አምባይ የግንባታ ድርጅት የተሰራው የአማራ ብዙሃን መገናኛ ድርጅት ህንፃም በጥራት ጉድለት የተነሳ እስካሁን ድረስ ርክክብ አልተፈጸመለትም። በህንፃው ላይ የተገጠመው የፍሳሽ ስርዓት በጠቅላላ የተበላሸ መሆኑን ተከትሎ የፍሳሽ ማጠራቀሚያ ታንከሮች በየሳምንቱ እየሞሉ በማስቸገራቸው ሁሉም መጸዳጃ ቤቶች ያለ ውሃ እንዲሰሩ መደረጉ፣ የኤሌክትሪክ እቃዎችና የቧንቧ እቃዎች የጥራት ችግር ያለባቸው መሆኑን በተቆጣጣሪ ድርጅቱ ባለሙያዎች በመረጋገጡና በሌሎችም በርካታ ችግሮች ሳቢያ ርክክቡን ደፍሮ ለመፈጸም የሞከረ ስራ አስኪያጅ ባለመገኘቱ ርክክቡ ከአምስት ዓመት በላይ አለመፈጸሙን የውስጥ ምንጮች ጠቁመዋል። የእንግሊዝ መንግስት ወደ ኢትዮጵያ የሚጓዙ ዜጎችን ጥንቃቄ እንዲያደርጉ አሳሰበ። የዩናይትድ ኪንግደም የውጭ ጉዳይ መስሪያ ቤት ወደ ኢትዮጵያ የሚጓዙ ዜጎች የደህንነት ዋስትናቸውን በተመለከተ ልዩ ጥንቃቄ እንዲያደርጉ አሳስቧል። ምንም እንኳን ከአስር ቀናት በኋላ ተቋርጦ የነበረው የኢንተርኔት አገልግሎት መልሶ ቢመጣም አገልግሎቱ ያለምንም ማስጠንቀቂያ በማናቸውም ጊዜ ሊቋረጥ እንደሚችል በማስጠንቀቅ ዜጎች ሌሎች የስልክ የመገናኛ አማራጮችን እንዲጠቀሙ መክሯል። የእንግሊዝ ኤምባሲ በኢንተርኔት መቆራረጥ የተነሳ በቂ አገልግሎት መስጠት አለመቻሉንም ገልጿል። ኢትዮጵያ በመታዋስናቸው ኤርትራ፣ ኬንያ፣ ሶማሊያ፣ ሱዳንና ደቡብ ሱዳን ድንበሮች መጓዝም አደገኛ መሆኑን የውጭ ጉዳይ መስሪያ ቤቱ አስታውቋል። የአሜሪካ የውጭ ጉዳይ መስሪያ ቤትም እንዲሁ ተመሳሳይ የጉዞ ማስጠንቀቂያ ማውጣቱ ይታወሳል። ኳታር በኤርትራና ጅቡቲ ድንበር ላይ ያሰፈረችውን የሰላም አስከባሪ ጦር ማስወጣቷን አስታወቀች። አገሪቱ ጦሯን ያስወጣችው ጅቡቲና ኤርትራ ከሳውዲ አረቢያና ሸሪኮቿ ጋር በመቆማቸው ነው። ከሰባት ዓመታት በፊት ኳታር በኤርትራና በጅቡቲ መካከል ተከስቶ የነበረውን ግጭት ተከትሎ 200 የሚጠጉ ወታደሮቿን በሁለቱ ሀገራት ድንበር ላይ አስፈራ ነበር። ጅቡቲና ኤርትራ በሳውዲ አረቢያ የሚመሩ የአረብ ሀገራት በኳታር ላይ የወሰዱትን እርምጃ ደግፈዋል። ጅቡቲ እርምጃው ሽብርተኝነትን ለመከላከል የተወሰደ እርምጃ ነው ስትል፣ ኤርትራ ደግሞ ውሳኔው ወደ ትክክለኛ አቅጣጫ የሚወስድ ነው ብላለች። ሳውዲ አረቢያና ሌላዋ አጋሯ ዩናይትድ አረብ ኤምሬትስ በኤርትራና በጅቡቲ የባህር ኃይላቸውን እያሰፈሩ መሆኑን መረጃዎች ያሳያሉ። ሳውዲ አረቢያ፣ ግብጽ፣ ዩናይትድ አረብ ኤምሬትስ እና አንዳንድ የአረብ ሀገራት በኳታር ላይ የወሰዱትን እርምጃ ኢራንና ቱርክ ተቃውመዋል። ኳታር እርምጃው በእስራኤልና አሜሪካ አቀናባሪነት የተወሰደ ነው ማለት ሳውዲ አረቢያና ሸሪኮቿን ተወቅሳለች። ሳውዲ አረቢያ በበኩሏ ኳታር ሽብርተኝነትን እያስፋፋች ነው ማለት የእርምጃውን ትክክለኝነት ትገልጻለች። አካባቢው ወደ ኃይል እንዳያመራ ኩዌት የዲፕሎማሲ እንቅስቃሴ ብትጀምርም እስካሁን የታየ ተጨባጭ ነገር የለም። ተመልካቾቻችን፣ አድማጮቻችን የሰዓቱ ዜና እስካሁኑ ነበር። ከቀሪዎቹ የሰዓት ዝግጅቶች ጋር ጤና ይስጥልኝ።